ያልተሰራበት ሀብት ያልተሰራበት ሀብት ዶሮ በ45 ቀናት ውስጥ ከ2 እስከ 3 ኪሎ ግራም መዝነው ለርድ እንደሚደርሱ ያውቃሉ? አመጋገባችንስ ከባህላዊ የዶሮ አሰራር ውጭ መስራት እንደሚቻልስ? የዶሮ አረባብ፣ አያያዝ፣ አመጋገብ እንዲሁም የቤት ንጽህና ጉዳይስ? ለሁሉም ዶሮን በተመለከተ በእነዚህና በሌሎች ጉዳዮች ላይ የተለያዩ ዘገባዎችን የምናቀርብበት ፕሮግራማችን ነው። ያልተሰራበት ሀብት ፕሮግራሙን የአማራ ብዙሃን መገናኛ ድርጅትና ፋርም ሬዲዮ ኢንተርናሽናል ከዓለም ባንክ ዓለም አቀፍ የፋይናንስ ኮርፖሬሽንና ኢትዮ ቺክን በተገኘ የገንዘብ ድጋፍ ያቀርባል። ያልተሰራበት ሀብት እንስት ለኔ ተከበራችሁ ያልተሰራበት ሀብት ፕሮግራም ተከታታዮቻችን፣ ባለፈው ሳምንት የዶሮ በሽታ መከላከያ መንገዶች ላይ ትኩረት ያደረገ መሰናዶ ወደ እናንተ ማድረሳችን ይታወሳል። በፕሮግራሙ እንደተገለጸው የዶሮ በሽታን ለመከላከል ክትባት በእጅጉ አስፈላጊ መሆኑና ማንኛውም ዶሮ አርቢ በዶሮዎች ላይ ሊከሰት የሚችለውን በሽታ ለመከላከል ማስከተብ እንደሚያስፈልግ ነው የተገለጸው። በዛሬው መሰናዶአችን ለየት ባለ መልኩ ሙያዊ ማብራሪያ የሚያስፈልግ ጉዳይ ይዘን ቀርበናል። ጉዳዩ የዶሮ እርባታ አመራር ወይም ማስተዳደር ላይ ማለትም የዶሮ ስነ ህይወት ደህንነት ላይ ምን ማለት እንደሆነ አፈጻጸሙን ጨምሮ ተያያዥ ጉዳዮች ላይ ያተኩራል። የምትሳተፉበት ጥያቄ ማዘጋጅተናል። ወደ 8476 በመደወል ተሳትፎ ካደረጋችሁ አድማጮቻችን መካከል የስልክ ቁጥር 093636 የማሉን ዘለዋለሁ 00 እና 093265 የማሉን ዘለዋለሁ 17 የ50 ብር ካርድ ተሸላሚ በመሆናችሁ እንኳን ደስ ያላችሁ። ወደ ዛሬው ጥያቄ ስናልፍ የዶሮ በሽታን እንዴት ይከላከላሉ የሚለው መልሶትን ወደ 8476 በመደወል አድርሱን፣ ሽልማት ይጠብቃችኋል። አሁን ወደ ለተ ፕሮግራም ስናልፍ የዶሮ እርባታ አመራር ወይም አስተዳደር ላይ ትኩረት አድርገን ከዶክተር ፋሲል መሳፍንት ጋር ቆይታ አድርገናል። ለምሆኑ የስነ ህይወት ደህንነት ምንድነው ብለን ላነሳነው ጥያቄ በሰጡ ምላሽ ውይይታችንን እንጀምራለን። መልካም። ያው መጀመሪያ ማንስ ገልጽ እንደነበረው የዶሮ ስነ ህይወት ደህንነት አመራር ከመግለጽ በፊት የአንድ ፖይንት ማንሳት ፈልጋለሁ። ዶሮ ላይ የምንከተላቸው የጤና አጠባበቅ መከላከል ነው። ቀድሞ መከላከል በሽታው ከመከሰቱ ፊት ቀድመን ነው የምንከላከለው። ስለዚህ የምንከላከልባቸው መንገድ አንደኛው ክትባቶችን መከተብ ነው። በብዛት የዶሮ የሚያጠቃቸው ቫይራል የሆነ በሽታ ስለሆነ ቀድሞ ለመከላከል የሚያግዙ ክትባቶችን እንከተባለን። ሁለተኛውና ዋነኛው በብዛት መሰራት ያለበት ደግሞ የስነ ህይወታዊ ደህንነት አጠባበቅ የሚባለው ነው። ስለዚህ የስነ ህይወታዊ ደህንነት አጠባበቅ የሚባለውን ምን ማለት ነው የሚለውን ከመግለጽ በፊት እነዚህ የዶሮ በሽታ የሚያመጡት መንገዶችን ማወቅ ይኖርብናል። እነሱን ለመከላከል ስለሆነ ተግባራዊ የምናደርገው ምንድን ነው የምንከላከለው፣ ምንድን ነው የምንተገብረው የሚለውን ማየት ይኖርብናል። እና የዶሮ በሽታ የሚያመጡ ብዙ መንገዶች አሉ። ስለዚህ ስነ ህይወታዊ አጠባበቅ ሲባል ማሰብ ያለብን አንደኛ ዶሮ ከዶሮ ሊመጣ ይችላል። የዶሮ በሽታ ሶርስ የሚሆናቸው ዶሮዎች ሊሆን ይችላሉ፣ ሰው ሊሆን ይችላል፣ በአካባቢ ያሉ ሌሎች የዶሮች ፋርም ሊሆን ይችላሉ፣ የምንጠቀምባቸው የዶሮ ማቴሪያሎች የመሳሪያዎች ሊሆን ይችላሉ። እዚህ አይጥ፣ ድመት ሊሆን ይችላል፣ የአካባቢ ምንድነው ዋይልድ በርድ የሚባሉት ወይ እነዚህ ወፎች ሊሆን ይችላሉ፣ መኪናዎች ሊሆን ይችላሉ። ማነው የሚጭኑ ጫጭት የሚያመጡልን መኪናዎች? እነዚህ በሽታ ለእኛ የዶሮ ፋርም ወይም የዶሮ እርባታ ቦታ የበሽታ ምንጭ ሊሆን ይችላሉ። ስለዚህ እነዚህን ለመከላከል ነው የስነ ህይወት አጠባበቅ የሚለውን የምንከተል። የስነ ህይወት አጠባበቅ ሲባል ምን ማለት ነው? በዶሮ ቤታችን የምንከተላቸው ቅደም ተከተሎች ወይም ፕሮሲጀሮች በሽታን ለመከላከል እና ከተከሰተም በኋላ እንዳይስፋፋ የምንከተልበት መንገዶች ናቸው፣ ስቴፖች ናቸው የዶሮ ስነ ህይወታዊ አጠባበቅ የሚባለው። ይህኛው በብዛት ከ70-80% በሽታን የምንከላከልበት መንገድ ሲሆን በጣም ርካሹና ማድረግ የምንችለው ውጤታማው መንገድ ነው ማለት ነው። ስነ ህይወት ዶሮ አጠባበቅ ማለት ነው። ዶሮ ቀደም ሲል ሲገልጹልኝ እንግዲህ የዚህ የዶሮ የስነ ህይወት ደህንነት ደረጃዎች እንዳሉት ነው የገለጹልኝ። እነኛን ደረጃዎች ብናውቃቸው በዚህ ዘርፍ ላይ የተሰማሩ ሰዎች ጥሩ ግንዛቤ ያገኛሉ ብዬ ስለማምን ይንገሩን እሱን። አራት ደረጃዎች ነው ያሉት። አንደኛው አይዞሌሽን ወይም መለየት ይባላል። ሁለተኛው
ትራፊክ ኮንትሮሊንግ የምንለው ወይም በፋርማችን የሚደረጉ እንቅስቃሴዎችን ኮንትሮል የምናደርግበት መንገድ ነው። ሶስተኛው ማጽዳትና ክሊኒንግ ሳኒቴሽን የምንለው ቤቱን ማጽዳትና ማጠብ፣ ደረቅ ቆሻሻዎችን የምናስወግድበት ነው። አራተኛውና ዋነኛው ደግሞ ቤት ውስጥ ያሉ ፍሎኮችን ወይ ደሮዎችን የምንንከባከብበት ማኔጅ የምናደርግበት መንገድ ማለት ነው። እነዚህ አራቱን ስቴፖች ናቸው፣ አራቱ ቅደም ተከተሎች ናቸው። እነኚህን አራቱን ቅደም ተከተሎች እስቲ እያንዳንዳቸውን እናንሳ። በምን መልኩ ነው ተግባራዊ መደረግ የሚገባቸው የሚለውን ደግሞ ማንሳት አስፈላጊ ነው ብዬ አምናለሁና እሱን ደግሞ ይግለጹልን እስኪ። መልካም። የመለየት ስንል አንደኛ የዶሮ ቤታችን ወይም ዶሮ የምናረባበት ቦታ ከሌሎች ፋርሞች እና መኖሪያ ቤቶች ተለይቶ በሽታ ወደ ውጭም ወደ ውስጥም እንዳይገባ የምናደርግበት አንደኛው መንገድ ነው። ስለዚህ የምንከተላቸው መንገድ አንደኛ በተቻለ መጠን የዶሮ ቤታችን ወጣ ያለ ቦታ መሆን አለበት። ሁለተኛ አጥር መኖር አለበት። በሚገኘው በአካባቢ በሚገኘው ነገር በአጥር መለየት አለብን። ከለየም በኋላ ደግሞ ምናልባት አንድ ቤት፣ ሁለት ቤት፣ ሶስት ቤት የምንሰራ ከሆነ የዶሮ ፋርማችን ውስጥ ሚኒመም 15 ሜትር ልዩነት መስራት ይኖርብናል ማለት ነው። ቤቶችን አንደኛው ዶሮ ቤት አንደኛው ዶሮ ቤት የምንጠቀም ከሆነ ማለት ነው። ሌላ ምናልባት በአንድ ዶሮ እርባታ ቦታ መጠቀም ያለብን ተመሳሳይ እድሜ ያላቸውን ዶሮ ማሳደግ እና ሲወጡም በአንድ ላይ ሲገቡም በአንድ ላይ ወይም በእንግሊዝኛ ኦሊን ኦል አውት የሚባለውን ፕሮሲጀር ወይም መንገድ መከተል ነው። አንደኛው የምንከተለው እሱ ነው። ሌላኛው ነገር ምንድነው? አካባቢያችን ላይ በሽታ ሊያስተላልፉ የሚችሉ አይጥ፣ ወፎች፣ ሌሎች ደግሞ የአካባቢ ዶሮ ምናልባት በእድሜም የሚለዩ እነሱን መኖር የለባቸውም። የተለየ ደግሞ የመኖ ማስቀመጫ ሊኖረን ይገባል ማለት ነው። ስለዚህ አካባቢያችን ከወፎች ማጽዳት፣ አይጦች እንዲሁም ለአይጥ ምቹ ሁኔታ የሚፈጥሩ መኖሪያ ቦታዎችን ማስወገድን ጨምሮ እነዚህ ሰባት የሆኑ መንገዶችን እንከተላለን። አጥርም ማጠር ጀምሮ በሜትር ልዩነቶችን በአንድ ላይ ማስገባት፣ በአንድ ላይ ማስወጣት የሚለውን እና የተለያየ ለመኖ የምናስቀምጥበት ብዙ ጊዜ አሁን ፕራክቲካል የሚታየው ደንበኞች ብዙ ቦታ ላይ አንድ ላይ ነው የሚያደርጉት እና እሱም የበሽታ መተላለፍ ነው መንገድ ሊሆን ስለሚችል ለይቶ ማስቀመጥ ይመለከታል ማለት ነው። መለየት ስንል እዚህ በመለየት ላይ እነኚህ ቀደም ሲሉ የገለጹልኝ ነገሮች ተግባራዊ ባይደረጉ በጫጩቶቹ ላይ ወይም ከፍ ባሉ ዶሮዎች ላይ ሊከሰት የሚችለው ችግር ምንድን ነው? እንግዲህ ይሄ መለየት ወይም ስነ ህይወታዊ ደህንነት የምንከተለው ዋነኛው መንገድ በሽታ በዶሮ ገብታችን እንዳይከሰትና ከተከሰተ በኋላም ለመቆጣጠር ለማገዝ የሚያደርጉ መንገዶች ናቸው። ስለዚህ አንደኛው መለየትን ተግባራዊ የማናደርግ ከሆነ ለምሳሌ ከአካባቢ ወፎች ወይም ከአካባቢ ዶሮዎች ክትባት ካልወሰዱ ወደ ዶሮ ፋርማችን በሽታ ይመጣል ማለት ነው። እሱ ደግሞ ከፍተኛ የሆነ ሞት ሊያስከስት ይችላል። ስለዚህ ኪሳራ ይኖረዋል ማለት ነው። በሁለተኛ ላይ ያነሱት የዚህ የትራፊክ ቁጥጥር ነው። የትራፊክ ቁጥጥር የሚባለውስ ምንድን ነው? ስለዚህ የትራፊክ ቁጥጥር ወይም እንቅስቃሴ ቁጥጥር የምንለው በሁለት መንገድ ማየት ይኖርብናል። አንደኛው የሰውን እንቅስቃሴ መገደብ ነው። የእንስሳትና የሰውን እንቅስቃሴ በፋርም ውስጥ መገደብ እና በፋርሙ አካባቢ ያሉ ነገሮችን መገደብ ነው። ስለዚህ በፋርሙ አካባቢ መገደብ ስንል ለምሳሌ ዶሮ የሚያረባው ሰውዬ ወይም ባለቤቱ ዶሮ ባለቤት ሌላ የዶሮ ፋርሞችን መጎብኘት የለበትም። ምክንያቱም በሱ አማካኝነት ወደ ራሱ በሽታ ይዞ ሊመለስ ስለሚችል። ሌላ ነገር ምናልባት የሚያግዙ ባለሙያዎች ሊሆኑ ይችላሉ፣ የተለያዩ ሰዎች ሊሆኑ ይችላሉ፣ ልምድ መቅሰም የሚፈልጉ ሰዎች ሊኖሩ ይችላሉ እና ዶሮ ቤቱን መጎብኘት ሊችሉ ይችላሉ እና እነሱን ሊሚት ማድረግ ቁጥራቸውን መቀነስ ወደ ፋርም እንዳይመጡ ማድረግ ነው። አስገዳጅ ሁኔታ ከተፈጠረ መከተል ያለባቸው መንገድ ተከትለው እንዲጎበኙ ማድረግ ነው። ለምሳሌ አንዳንዴ የመንግስት ቢሮ ላይ ያሉ ወይም እንስሳት ተጠሪ ጽሕፈት ቤት ያሉ ለማገዝ ሊመጡ ይችላሉ እና እነሱ ወደ ቤት እንዳይመጡ ግዴታ ማግባት ካለባቸው የጎበኙትን ፋርም ማወቅ፣ ሌላ አስፈላጊ ነገሮችን እንዲያደርጉ ማስገደድ ይኖርብናል ማለት ነው። በተቻለ መጠን ግን የሚጎበኘውን ሰው መቀነስ ወይም ማስቆም ከተቻለ ማስቆም፣ አዛ መቀነስ። ሌላኛው መከተል ያለብን ፋርም ውስጥ ባለውን እንቅስቃሴ መግባት ያለበት ሰው ብቻ እንዲገባ ማድረግ። ለምሳሌ ዶሮ የሚንከባከቡ ሰዎች ይኖራሉ ፋርም ውስጥ። እነሱ ወደ ዶሮ ቤት ሲገቡ ለዶሮ ቤት ብቻ ተብሎ ተዘጋጅቶ የተደረገውን ቱታ፣ ኮፍያዎች፣ ጫማዎችን እነሱን ማድረግ፣ ወደ ውጭ ሲወጡ እነዛን ውስጥ ማድረግና መቀየር። ወደ ውስጥ የሚገባው ሰው ኦነሪ ደግሞ አንድ ቤት የሚከታተል ከሆነ እሱ እንዲከታተል ማድረግ ማለት ነው። ስለዚህ የሚንቀሳቀሱ ሰዎችን እና በፋርም ውስጥም ከፋርም ውጭ እሱን በመገደብ ወደ ውስጥም ወደ ውጭም በሽታ እንዳይወጣ እናደርጋለን ማለት ነው። ስለዚህ
እንቅስቃሴ ኢንትራክት ኮንትሮል የምንለው እነዚህ መንገዶች ተከትለን በፋርማችን ያሉ እንቅስቃሴዎችን መገደብ። ምናልባት ትላልቅ ፋርሞች ሊሆኑ ይችላሉ፣ ትናንሾች ሊሆኑ ይችላሉ። ምልክትን መጠቀም ቢችሉ የበለጠ ጥሩ ነው። ለጎብኝ ለምሳሌ ለጎብኝ የተከለከለ ነው፣ ግዴታ የሚጎበኙ ከሆነ ደግሞ እነዚህ ነገሮችን ማሟላት አለባቸው ተብሎ መጠቀስ አለበት ማለት ነው። እዚህ ላይ ሲ ለምሳሌ የሰውና እንስሳት ማገድ ያሉኝ ነገር አለ። በተለይ ደግሞ ወደ ዶሮ አርቢዎች ግቢ ውስጥ በሚገባበት ጊዜ ጫማም በኬሚካል ነክሮ ሲገቡ ያለው እንደዛ አይነት ውስጥ ችግር አለው ምንድነው የሚያስከትለው ነገር? ስለዚህ አሁን ቅድም ስለው እንደነበረ የግድ ወደ ዶሮ ቤታችን የሚገባው ሰው ግዴታ መግባት ካለበት ክትባት የሚሰጠን ጤና ባለሙያ ሊሆን ይችላል፣ ሌሎች እገዛ ሊያደርግልን የሚችል ባለሙያ ሊሆን ይችላል። እሱ መግባት ካለበት የመጀመሪያው አሁን መከተል ያለበት ምናልባት ዛሊስን ሳኒቴሽን እና ክሊኒንግ ላይ ልናየው እንችላለን። ፕሮሲጀሮች ወይም ስቴፖች ይኖራሉ። ወደ ፋርም ሲገባ የመጀመሪያው ለምሳሌ በሽታ ሊመጣ የሚችለው በጫማ ሊሆን ይችላል፣ በልብሶቻችን ሊሆን ይችላል። ስለዚህ ዶሮ ቤታችን ለዚህ አገልግሎት የሚጠቅሙ ኬሚካሎች አሉ፣ እሱን ነጥቶ እንዲገባ ማድረግ። ምናልባት ደግሞ የሚቻል ከሆነ ሌላ ዶሮ ቤት በአንድ ቀን ተመሳሳይ ባይ ይመከራል። ባለሙያውም ምናልባት በአንድ ቀን 3-4 ዶሮ ቤት ሊያገባ ይችላል። አንድ ዶሮ ቤት ታየ በሽታ የማስተላለፍ እድሉ ይቀጥላል። እና ሂስትሪውን መጠየቅ ሌላ ዶሮ ቤት ነበር ወይ፣ ከነበረ ደግሞ ልብሱን ከተቻለ እንዲቀይር ማድረግ፣ አለያ ደግሞ ቤት ውስጥ የተዘጋጀ ጋውን ካለ እሱን እንዲለብስ ማድረግ። የራሳችን ጋውን አዘጋጅተን ቀላል ነው። ባለሙያዎች ለእያንዳንዱ ጋውን ላይ ያዘጋጁ ይችላሉ፣ ግን እኛ ለራሳችን አንዳንድ የምናዘጋጅ እንግዳ ሲመጣ እሱን ሰጥተን እሱን እንዲለብስ ማድረግ ይኖርብናል ማለት ነው። ስለዚህ በሽታን ለመቆጣጠር ያግዘናል። ሌላው የሚነሳው እዚሁ ላይ የዶሮ እርባታ ሰራተኞችን በሚመለከት ነው። እነሱም ሁልጊዜ ንጹህ መሆንና የጸረ ተዋሲያን መድኃኒት፣ የተረጨመ ጫማና አልባሳትን መልበስ እንዳለባቸው ነው ቀደም ሲል እርስዎ የሚያነሱልን። ይህም በምን መልኩ ነው ማድረግ ያለባቸው? ኬሚካሉን ኬት ነው አግኝተው እንደዚህ ራሳቸውን መጠበቅ ያለባቸው ለዶሮቹ ጤንነት ሲባል? መልካም። እንግዲህ ብዙ ጊዜ የዶሮ በሽታ የሚተላለፍባቸው መንገዶች አንደኛ በንክኪ ነው የሚሆነው። ለምሳሌ የሆነ ዶሮ እቃ ከሌላ ቦታ ተነክቶ ወይ ቤት አካባቢ ተነክቶ እንደገና ዶሮ ቤት ሲና ምናልባት በሽታውን ልናመጣው እንችላለን። ከዛ ውጭ በጫማችን ልናመጣው እንችላለን። በጣም ኢንፍሪኬንት በሆነ መንገድ ደግሞ በአየር መንገድ የሚተላለፉ አሉ። ይህ ከሰው ንክኪ ጋር የማይገናኝ ስለሆነ ስለዚህ አንደኛው መደረግ ያለበት ነገር ምንድን ነው፣ በር አካባቢ ወደ ዶሮ ሲገባ እጅን ማጠብ፣ ሳሙና መጠቀም እንችላለን፣ ኦሞ ነገር ሊጠቀም እንችላለን፣ እጆችን መጠቀም ይችላሉ። ወይም ደግሞ ዲስኢንፌክታንት ብለን የምንጠቀመው አሁን አንድ ሳኒታይዘር ለሁላችን ለቫይረስ እሱንም መጠቀም እንችላለን። እጃችን ንጹህ ለማድረግ እስከሆነ ድረስ በዛ መንገድ መጠቀም እንችላለን። ምናልባት እሱን ማግኘት ካልተቻለ ውሃና ሳሙና በአግባብ ማግኘት ይቻላል። ጫማ ምናልባት ብዙ ምንድነው ፕራክቲካሊ የላስቲክ ጫማዎች ገዝተው ያስቀምጣሉ ውስጥ። ስለዚህ ከውጭ ሲመጡ ጫማቸውን ከውጭ አውጥተው የሆነ ቦታ ቀይረው መቀየሪያ ቦታ ይኖራቸዋል። ወደ ውስጥ ሲገቡ ያንን ጫማ ማድረግ ይችላሉ። ጫማ መግዛት የማይችሉ ከሆነ ደግሞ ጥቁር ፌስታል ገዝተው ንጹህ ፌስታል ጫማቸውን በዛ ስረው መግባት ይችላሉ። ጋውን የግድ ቱታ መልበስ አለባቸው። ምክንያቱም ከውጭ ስንመጣ በሽታዎችን በዛ መንገድ ይዘን መምጣት ስለምንችል ስለምንመጣ ስለዚህ አንድ የዶሮ ቤት ምናልባት የልብስ መቀየሪያ መታጠቢያ ዶሮ ቤት ሳንገባ ምናልባት ከበር 2 ሜትር ወይ 1 ሜትር ራቅ ብለን ሰርተን እዛ ሁሉን ነገር ማድረግ እንችላለን ማለት ነው። የተለያየ እድሜ ክልል ያሉ ዶሮዎች ሲጎበኙ ከጫጩቶች ስብስብ መጀመር፣ ሁልጊዜ በሽተኞቹን መጨረሻ ላይ መጎብኘት የሚል ነገር ይነሳል። ለምንድን ነው እንደዛ የሚሆነው? ግዴታ ሆኖብን በአንድ ቀን ብዙ የተለያዩ ዶሮዎችን ማየት ካለብን ባይታይ ነው የሚመከረው። ኖርማሊ ለምንድን ነው ባይታይ የሚመከረው? ከአንደኛው ቤት ወደ አንደኛው ቤት እንመጣ በሽታ ተሸክመን የመምጣት ድላችን ከፍተኛ ስለሚሆን ማለት ነው። ግን ግዴታ መግባት ካለበት አንድ ባለሙያ ወይም እርዳታ ሊያደርግ ሰው መጎብኘት ከፈለገ መጀመር ያለበት ጫጩቶች ላይ ነው፣ በእድሜ ዝቅ ያሉት። ከዛ መጨረሻ ላይ መታየት ያለባቸው ደግሞ በሽተኞች ነው። ለምንድን ነው እንደዛ የሚሆነው? የአንድ ቀን ጫጩቶቹ ገና ወደ ፋርም ስለሚገቡ ምንም ኤክስፖዠር የላቸውም እና ክትባትም ተከትበው ስለሆነ ኤክስፔሪንስ ያደረጉት ወይም የያዙት በሽታ ላይኖር ስለሚችል ወደ ሌሎች ወደ ትልቆች የማሳለፍ እድላቸው ዝቅተኛ ነው። ምናልባት ከበሽተኞች የምንጀምር ከሆነ ግን ተላለፍ የሚችል በሽታ ሊሆን ይችላል። ምናልባት ወደ ጫጩቶች ስንመጣ ክትባቱን ላይወስዱ ይችላሉ። ቢወስዱም ደግሞ ኢሚኒቲ የመከላከል አቅም ዲቨሎፕ የሚያደርጉበት ወይም የሚበረታበት ጊዜ 14-21 ቀን በኋላ ስለሚሆን ብዙ ክትባት ቀድሞ የመጠቃት እድል ይኖራቸዋል እና አንዳንድ ደግሞ ብዙ ጊዜ ክትባት የምንሰጠው ቫይረስ ለሆነ ዲዚዝ ነው። በቫይረስ የሚመጡ
በሽታዎች ባክቴሪያል ወይም ደግሞ ሌላ ፓራሳይት ነገር ስለሆኑ ክትባት የላቸውምና የመግደል አቅማቸው ትንሽ ቢሆን ኢኮኖሚካል ኢምፓክት ስለሚኖራቸው ጉዳት ስለሚኖራቸው ችግር ያመጣል ማለት ነው። እና በሽተኞችን ከመግኘታችን በፊት ምን አይነት በሽታ እንዳለባቸው ለማወቅ አሳዳጊው መረጃ ቀድመ መሰብሰብ አለብን። የሚያሳዩት ምልክት በማየት መገመት እንችላለን። ለምሳሌ ከፍተኛ ተላላፊ በሽታ ከሆነ ምናልባት እነሱን ብቻ አይተን ድጋፍ ሰጥተን የምንመለስበት መመሪያ መከተል ይኖርብናል ማለት ነው። ግን ቀለል ያለና ስትሪት ወይም ሊታከም የሚችል በሽታ ከሆነ እነሱን ማይተው ሌሎች መጨረሻ ላይ መጎብኘት የሚቻልበት መንገድ አለና የበሽታ የመተላለፍ አቅሙን ለመቀነስና የሚፈጠረውን ችግር ለማስወገድ ነው የሚያግዘን። የአንድ ቀን ጫጭቶች ከገቡ በኋላ 45 ቀን ሲሞላቸው ወደ ሌላ ስርጭት ይሄዳሉ እና ከዛ በኋላ ሌላ ጫጭቶች ከመግባታቸው በፊት እዛ ጋር መደረግ ያለበት ጥንቃቄ ምንድን ነው? በቤቱ ላይ ውስጥ ማለቴ ነው። ስለዚህ ይሄኛው ጥያቄ ወደ ምንድን ነው የሚወስደን? ይህ ሳኒቴሽን ማክሲልነስ የምንለው የማጽዳት እና ቤቱን ንጹህ የማድረግ የምንከተለው ስቴፖችን ነው። ስለዚህ የመጀመሪያው እንግዲህ ለ45 ቀን ደሮ እናሳድግና እዛ በኋላ 45 ቀን ሲሆኑ ለአርሶ አደሮች እናሰራጫለን። የመጀመሪያው የምንከተለው ምንድን ነው? ደረቅ ቆሻሻዎችን ማጽዳት ነው። ቤቱ ሙሉ በሙሉ ምናልባት አሁን በአማራ ክልል 70-80% 90% የሚሆነው የሚሰራው በጭቃ ቤት ታች ሊሾ ባልሆነ ሲሚንቶ ባልሆነ በቤት ስለሆነ እነሱ ቆሻሻዎችን በደንብ ማጽዳት ይጠይቀናል። የተጠቀምናቸው ማቴሪያሎችን ጨምሮ ሁሉም ነገር ማጽዳት ይኖርብናል ማለት ነው። ቅድም ስናነሳ እንደነበረው ባለሙያዎች ጠቀሙባቸው የነበሩ ጋውኖች ሊሆን ይችላሉ፣ መጠጫዎች፣ መመገቢያዎች፣ ሌሎች ነገሮች ሙሉ በሙሉ ማጽዳት ይኖርብናል። ደረቅ ቆሻሻውንና ማኖር የምንለው ወይ ደግሞ ጥሶቻውን ወይ ጥራጊያቸውን ራቅ አድርገን መድፋት ይኖርብናል። ምናልባት ለማዳበሪያ ስለሚያገለግል የእርሻ ቦታዎች እዛ ላይ ማድረግ ይኖርብናል ማለት ነው። ከዛ በኋላ ቤቱን ደረቅ ቆሻሻዎችን ምናምን ካጠዳም በኋላ ሙሉ በሙሉ የሚታጠብ ከሆነ ማጠብ መቻል አለብን። የተሰነጠቁ ነገሮችን ዘጋግተን ሙሉ በሙሉ ካጠዳን ከዛ በኋላ ደግሞ የሚከተሉት ፕሮፐር የሆኑ ዲስኢንፌክታንት የምንላቸዋለን፣ እነሱ እንጠቀማለን ማለት ነው። ስለዚህ ቆሻሻዎችን ማጽዳት፣ እነሱን ማቃጠል፣ ማኖሮችን ወይም ደግሞ እሳቸውን ራቅ አድርጎ መጥፋት፣ ወደ እርሻዎች ማድረግ፣ ስንጠቀምባቸው የነበሩ በሙሉ እቃዎችን ቀድመን ማጠብ፣ በበረኪና በዛም በሳሙናም በኦሞም እነሱን ማጠብ ይኖርብናል። ልብሶችንም በተመሳሳይ ማለት ነው። ከዚህ በፊት ስንጠቀምባቸው የነበሩ ነገሮች በሙሉ መጸዳትና ዲስኢንፌክት መደረግ አለበት ማለት ነው። በአራተኛ ላይ ያነሱት ቤት ውስጥ መንከባከብ የሚል ነገር ነው። አሁን እስካሁን ያወራነው ማጽዳት ላይ እና ማጠብ ላይ ነው እና የተነጋገር ነው። በአራተኛ ደረጃ ላይ ያነሱት ቤት ውስጥ መንከባከብ የሚል ነገር ነው እና እስቲ ስለ እሱ ደግሞ ያብራሩልኝ። ቤት ውስጥ መንከባከብ ስንል እንግዲህ አንደኛ ነገር ያሉ የዶሮዎችን የአንድ ቀጫጩ ተረክበ የምንሰራ ከሆነ ለምሳሌ ለ45 ቀን ምንት ከሆነ በ45 ቀን ውስጥ ምን ምን ያስፈልጋቸዋል፣ ምን ያህል መኖ በቀን ይወስዳሉ፣ ምን ያህል ውሃ መውሰድ አለባቸው፣ ባለሙያዎች በየአካባቢው ስለሚያግዟቸው ባለሙያ የሚለውን መንገድ መከተል ይኖርብናል። ሁለተኛ ነገር ምናልባት ኢንኬዝ በሽታ የሚከሰት ከሆነ በሽታውን ለባለሙያ ማሳወቅ፣ የሚተላለፍ ነው የማይተላለፍ ነው የሚለውን ለመለየት፣ ይታከማል ወይስ የማይታከም ነው የሚለውን መለየት፣ የታመሙትን መለየት ይኖርብናል። ለምሳሌ አንዳንዴ 5%-2% ካለን ዶሮዎች ሊታመሙ ይችላሉ እና እነሱን ለይቶ እዛው ዶሮ ቤት ውስጥ ለይተን ትሪት ማድረግ ሕክምና የሚያስፈልጋቸውን ሕክምና እንሰጣለን። ከዛ ውጭ ደግሞ ለምሳሌ ለበሽታ አንደኛው የሚያጋልጣቸው ነገር ምንድን ነው? እኩል የሆነ ተመሳሳይ ክብደት ከሌላቸው እኩል ኮምፒት አድርገው ተወዳድረው ምግብ መኖ መመገብ አይችሉም፣ ውሃ መጠጣት አይችሉም። አንዱ ይጨጭሳል፣ አንዱ ከፍ ይላል እና እሱ ዩኒፎርሚቲ እኩል እድገት እንዲኖራቸው እሱ መጥራት ይኖርብናል ማለት ነው እና ሁለተኛ ነገር እንግዲህ አንደኛው ነገር ስለ ስነታዊ ደህንነት ጥበቃ ስናወራ በሽታ ወደ ውስጥ እንዳይገባ ወደ ውጭ እንዳይወጣ ማገድ። ስለዚህ ውስጥ ላይ ማለት ስናደርግ ከእኛ ፋርም ወደ ሌላ በሽታው እንዳይወድ የምናደርግበት አንደኛው መንገድ ነው እና የተከሰተውን በሽታ ለይተን ቤት ውስጥ ለመቆጣጠር የሚያግዘን መንገድ ነው እና ዶሮዎችን ሙሉ በሙሉ ጤነኛው ነው እንዲያድጉ የምንከተላቸው መንገዶች ናቸው ማለት ነው። ብዙ ጊዜ የሚሰሩት ማለት ነው። እዚሁ ላይ በተለይ የታመሙ ዶሮችና ጤነኛ የሆኑትን ዶሮች መለየት እንደሚያስፈልግ ነው የገለጹልኝ። እነኚህ የታመሙ ዶሮችን ደግሞ ማግለል እንደሚያስፈልግንም ተገልጿል። እና በምን ያህል ርቀት ነው መገለል ያለባቸው? ከተገለሉስ በኋላ እነኛ የታመሙ ዶሮች በአንዳንድ ጊዜ የታመሙ ዶሮች አይከተቡም የሚባል ነገርም ሰምቻለሁ። እና ምንድን ነው የሚደረጉት? እስኪ ይህንን ገልጸውልን ይለፉ እዚህ ላይ።
ምንድነው አሁን የክትባት ሲባል ክትባት መንሰጣቸው ራሱ በሽታውን ህይወት ያለው በሽታውን ራሱ ነው መንሰጣቸውና ተዳክሞ ወይም የተወሰነ ፓርት ተቆርጦ ነው ራሱ በሽታው ወደ ደረጃ የሚሄዱና ከታመሙ የመከላከል አቅማቸው ዝቅ ስለሚል በሽታውን ተፈጠናቸው በለጠ ለበሽታው ተጋላጭ ነው የሚያደርጋቸው። ስለዚህ ክትባት ብዙ ጊዜ የሚመከረው በሽታው ከተከሰተ በኋላ ባይሰጥ ነው። ግን እሱን ስንል ባለሙያ መወሰን ይችላል። ለምሳሌ ምን ያህል ፐርሰንት ነው በሽታው የተከሰተ? በጣም ትንሽ ከሆነ በአብዛኛው ሬጅስተር አድርገዋል ማለት ነው እና ክትባቱን ብንሰጣቸው ልንደርስ እንችላለን። አንዳንድ በሽታዎች ደግሞ በጣም ቀስ ብለው ስለሚስፋፉ ክትባት ከሰጠናቸው ሌሎችን የምናተርፍበት እድል ሊኖር ይችላል። ስለዚህ ይህ ባለሙያ ነው የሚወስነው። ግን እንደ ጀነራሊ ምን የሚባለው ምንድን ነው ክትባት በሽታው ከተከሰተ ባይሰጥ የሚል መመሪያ ነው ያለው በጤና ጉዳይና እሱም መተግበር ይኖርብናል። ከዛ ውጭ ግን በምን ያህል ሜትር ነው መለየት ያለብን? እንግዲህ በሽታው እዛው ፋርም ውስጥ ነው የተከሰተው እና ከውጭ ልንሰራላቸው አንችልም። ውዥን 1 ሜትር 2 ሜትር ለይተን ለመንከባከብ ነው። በሽታው ኦልሬዲ ፋርም ውስጥ ስለተከሰተ እንዳይተላለፍ ሳይሆን ምንድን ነው የምናደርገው? የሚታከም ከሆነ እንዲታከሙ አድርገን እንዲድኑ ማድረግ ነው። ካልሆነ ደግሞ የማይድኑ ከሆነ ደግሞ እነዚ የታመሙትን ገለን ተጨማሪዎች እንዳናወጣ ለማድረግ ያው ለምሳሌ ቫይረስ ከሆነ የማይድኑ ከሆነ ጊዜ ማጥፋት የለብንም። ስለዚህ ባለሙያው ሪኮመንድ ያደርጋል እነዚህ ደሮች መከተል አለባቸው። ስለዚህ መኖ ትቆጥባላችሁ፣ ዲሶ ኃይል ትቆጥባላችሁ፣ ማወጣ ተጨማሪዎችን ያስቀሩልናል እና እሱን ለማድረግ ያግዘናል። ፐርሰንቱ ነው የሚወስነው እና አንዳንዴ ደግሞ በባለሙያዎች ታይቶ ሙሉ በሙሉ ሊሉበት የሚችል እድል ሊኖር ይችላል። ግን እንደዚህ አይነት ብዙ ጊዜ አይፈጠርም። ወረድ ክትባት ወስዶ ስለሚመጡ ትሪት የሚደረጉ ባክቴሪያ ሊሆኑ ነገሮች ስለሆነ ለይተን የበለጠ እንዲታገዙ የበለጠ እንዲመገቡና እንዲጠጡ ኢሚኒቲያቸው የመከላከል አቅማቸው እንዲጠነክሩ ነው የሚያደርግልን። መድኃኒት በሚሰጥበት ጊዜ ወይም ንጽህናውን በሚጠበቅበት ጊዜ መከተል የሚገባን እርምጃዎች አሉ ይላል እዚሁ ላይ። መላ ሰውነቶን ለመጠበቅ መነጽር፣ ጓንት ምናምን የሚያስፈልጉ ነገሮች እንዳሉ ይገለጻል። ና እስቲ እነኚህ ነገሮች በደንብ ተብራርተው ይቀመጡና ጥቅማቸውን ጭምር ማለቴ ነው። እንግዲህ የምንጠቀምባቸው ኬሚካሎች ምናልባት ሰዎች ሊጎዳ የሚችሉ ናቸው። አይናችን ሊያቃጠሉ ይችላሉ፣ እጃችን ሊያቀጠቁሰሱ እና እነዚህ ፐርሰናል ፕሮቴክቲቭ ክሎዝ ወይም ራሳችን ለመከላከል የምንጠቀምባቸው መንገድ አለ። ቅድም ስል እንደነበረው ፉሙጌሽን ወይም ጭስ ማጨስ ላይ እነሱን ባለሙያ ቢያደርገው ወይም ትክክለኛ የሚደረገውን ፕሮሲጀር ካላደረግን ሊጎዱን ይችላሉ እና እሱን ለመከላከል የግድ መነጽር ማድረግ አለብን፣ ጋውኖችን ማድረግ አለብን፣ ጫማ ቡት ጫማ ማድረግ አለብን፣ እጃችን ግላብ ማድረግ አለብን፣ የእጅ ጓንት ማድረግ አለብን። ምንድነው ኬሚካሎች እጃችንም ሰውነታችንም ላይ ከሆኑ የማቃጠል የማሳሰት ነገር ስለሚኖሯቸው እነሱን ለመከላከል ነው እና ማንኛውም ርጭትም ሁሉንም ነገር ስናደርግ ዝቅ ያለ የመጉዳት አቅም ቢኖረውም ለጥንቃቄ ተብሎ ራሳችን የምንጠበቅባቸው መንገዶች መከተል አለብን። በተለይ ቤታችን ስናጸዳና ኬሚካሎችን ስንረጭ እነዚህን ፕሮሲጀሮች የግድ መጠቀም አለብን ማለት ነው። የተለያዩ አይነት ኬሚካሎች እንዳሉ ይታወቃል። ትልልቅ ዶሮችም ይሁኑ ለጫጭቶችም ለደህንነቱ ለስነታዊ ደህንነት የምንጠቀምባቸው የኬሚካል አይነቶች ይኖራሉ ብዬ አስባለሁ። የትኞቹ ናቸው ትክክለኛ ያልሆኑት ሴተኞቹ ናቸው? እነኚህ ተጠቃሚዎችስ በተለይ በሚመርጡበት ጊዜ መድኃኒቱን በሚገዙበት ጊዜ ማድረግ የሚገባቸው ጥንቃቄን ጨምረው ይግለጹልኝ። መልካም። የመጀመሪያው ነገር እንግዲህ የኬሚካልን ለማምረት የምናየባቸው ነገሮች አንደኛው ኤክስፓየር ዴት አገልግሎት ዘመኑ ምን ያህል ነው የሚለውን ማወቅ አለብን። ሁለተኛ ነገር ደግሞ ዋናነት ባለሙያዎችን ማማከር አለብን። አሁን በየወረዳው የእንስሳት ተጠሪቶት ቤት ላይ የጤና ባለሙያዎች አሉ፣ ዶክተሮች አሉ። እነሱም ከመግዛታችን በፊት ማማከር አለብን የትኛውም ነው መጠቀም ያለብን። በብዛት ደግሞ በአካባቢያችን የሚገኙ ቅድም ስለሆነ እንደነበረ ፎርማሊን፣ ቫይሪሲዳል፣ አዋሲ ምናምን የሚባሉ መድኃኒቶች አሉ እና እነሱን ከገዛም በኋላ ከመጠቀማችን በፊት እኛ ማንበብ የምንችል ከሆነና መጠቀም የምንችል ከሆነ ከጀርባው ላይ ጽሁፎች ይኖራሉ፣ መጠቀም መከተል ያለብን ነገሮች። እነሱን ማየት ይኖርብናል። በምን ያህል ነው መበጥበጥ ያለበት፣ በምን መንገድ ነው መረጨት ያለበት፣ ምን ልንጠቀም ነገር ይገባል የሚለውን መጠቀም ይኖርብናል። ብዙ ጊዜ የሚሰራው ስህተት ምንድን ነው? ይሄ ብዙ ቦታ ላይ በረኪናን የመጠቀም ነገር ይኖራል። እሱ በረኪና ብዙ የመግደል አቅም የለው ዲስኢንፌክታን ማለት ሁለቴ ሶስቴ በተለይ የሰራ ዶሮ ቤት በበረኪና ብቻ ከተጸዳ ተጨማሪ ችግሮች የሚመጡበት ይችላሉ እና ሙሉ በሙሉ ኮንትሮል ማድረግ ስለሌለብን እነሱን
ማውቅ ኖርብናል ማለት ነው። የአንድ ቀን ጫጭቶችን ለበርካታ ሰዎች ያሰራጨ ስራ ፈጠራ ላይ ለተሰማሩ ሰዎችም የስራ ድል ፈጥሮ የሰራ እንደሆነ አውቃለሁና በርካታ ቦታዎችን ለመጎብኘት ጥረት አድርጌያለሁ። በዚሁም ላይ የኢትዮ ቼክን ዶክተሮች እየተከታተሉ አድጋፍ እንደሚያደርጉም ሰምቻለሁ። በተለይ አሁን ቀደም ብለን ከጀመርንበት ጀምረን እስካሁን ድረስ ያወራናቸው ነገሮች በጣም ሳይንሳዊና ብዙ ሰው ሊያውቃቸው የሚገባ ግን ያላወቃቸው መስሎኝ ሰሞኛልና እነኚህን ግንዛቤ ለመፍጠር ከኢትዮ ቼክን ይህንን ጫጭቶች ከሚያሰራጨው የሚሆን በመንግስታዊ ማዕቀፍ ውስጥ ያለው የእንሰሳት ጤና ጥበቃ አለና ከነሱ ምንድን ነው የሚጠበቀው የሚለውን ነገር ይግለጹልኝ። መልካም። ያው መጀመሪያ እንደ ካምፓኒ የኛ ኢፊሽንት ካምፓኒ በሁሉም ወረዳዎች ኦልሞስት ወደ 1500 የሚሆኑ አደሩ የሚያሳድጉ ደንበኞች አሉ ወይ ማሳዳጊዎች አሉ። ስለዚህ በየዞኑ አንዳንድ እንስሳት እና ባለሙያ አሉ። በወረዳ ደግሞ የእንስሳት ጤና በዲፕሎማ ያላቸው እነሱም አሉና በተቻለ መጠን እነሱ የ አጭር ትሬኒንግ ማኑዋል በማዘጋጀት ደንበኞቻችንን ለማብቃት እየጣርን ነው። ከዛ በተጨማሪ በየወረዳው እንስሳት ተጠሪ ጽሕፈት ቤት ጋር በጋራ በመሆን የእንስሳት ኤጀንሲ ባለሙያዎች ወረዳው ላይ ቴክኒካል ስልጠና እየሰጡ ነው። እንግዲህ ደንበኞች ምንድን ነው ማድረግ ያለባቸው? እኛ በተቻለ መጠን ይህን ሊያግዙ የሚችሉ ስልጠናዎችንም እየሰጠን ነው። ከዛ በተጨማሪ ደግሞ ማኑዋሎችንም እያዘጋጀን በበራሪ ወረቀት መንገድ እየሰጠን ነው። ከዛ በተጨማሪ ግን በሁሉም ወረዳ እንስሳት ተጠሪ ጽሕፈት ቤት ለደሮ አስተዳደግ የሚያግዝ የተዘጋጀ ክልሉን ያማከለ ማኑዋል አለ ወይም የዶክመንት የሆነ ጽሁፍ አለ። ስለዚህ እሱን ይዘው ከወረዳ እንስሳት ተጠሪ ጽሕፈት ቤት መውሰድ አለባቸው እና ዋናው ነገር ደንበኞች ይህም ማወቃቸው ብቻ ሳይሆን መተግበሩን ነው ማረጋገጥ የሚኖርብን። ስለዚህ የእንስሳት ተጠሪ ጽሕፈት ቤት በየወረዳ ያሉ እንስሳት ጤና ባለሙያዎች ይህ ነገር በአግባቡ የተተገበረ ነው የሚለውን ከኛ ባለሙያዎች ጋር ሆነው መከታተል ይኖርባቸዋል። በብዛት እንስሳት ተጠሪ ጽሕፈት ቤት ይህን የማድረግም መዋቅራዊ ስልጣን ስላለው እሱ መከታተልና እሱ ማድረግ ይኖርበታል ብዬ አስባለሁ። ዶክተር ፋሲል እኔ ጥያቄዎችን ጨርሻለሁ። ምናልባት እዚህ ያልተነሱ በዚህ ጉዳይ ላይ መነሳት አለባቸው የሚሉት ነገር ካለ አንስተው እነሰናባበት። አመሰግናለሁ። ሁሉን ነገር በተቻለ መጠን ለመዳሰስ ሞክረናል። እንግዲህ ሁለት ነገሮችን ለማለት ያክል አንደኛ የምናውቀውንም ያህል መተግበር ይኖርብናል። አሁን ድሮዎቹ ከ45 ቀን በኋላ በብዛት የሚሄዱት ወደ አርሶ አደር ነው እና አርሶ አደር ሄደው ጤናማ ደሮ መድረስ ካልቻለ የሰራነው ስራ በሙሉ ውጤታማ ነው ለማለት አያስችለንም እና አሳዳጊዎች በተለይ ባለሙያ የሚላቸው ነገር መተግበርና ውጤታማ መሆን አለባቸው ማለት ነው። ከፍተኛ ወጪያቸው ከፋቸው የሚቀንሰው ሞት ነው። ስለዚህ ሞትን የምንቀንስበት ትልቁ መንገድ ስለሆነ ይህኛው መንገድ በአግባቡ ተግባራዊ እንዲያደርጉት ይመጣሉ። ዶክተር ፋሲል መሳፍንት ከኢትዮ ቼክን የስነ ህይወት ደህንነትን በሚመለከት ሰፋ ያለ ማብራሪያ ስለሰጡን ከልብ አመሰግናለሁ። አመሰግናለሁ። መልካም። ቀደም ሲል እንደተከታተላችሁት የዶሮችን ደህንነትና ጤና ለመጠበቅ መለየት፣ የትራፊክ ደህንነት ማጽዳትና የቤት ውስጥ እንክብካቤን ተግባራዊ ማድረግ እንደሚያስፈልግ ዶክተር ፋሲል መኳንን ትገልጸውልናል። ከፕሮግራሙ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሳምንት ከዚሁ ርዕስ አንወጣ የዶሮ እርባታ አመራር በሚል ርዕስ አንድ ዝግጅት ይዘን እንደምንቀርብና እንድትከታተሉን ኮዲዮ እንጋብዛለን። የሳምንቱን ጥያቄ እናስታውሳችሁ። የዶሮ በሽታን እንዴት ይከላከላሉ የሚል ነው። መልሶትን ወደ 8476 በመደወል አድርሱን። የስርጭት አድማሱን በማስፋፋት የሰውን ህይወት በመቅጠፍ ላይ ከሚገኘው የኮሮና ቫይረስ የአፍና የአፍንጫ ጭንብል በማድረግ እጅን በሳሙና አዘውትሮ በመታጠብ ርቀትን በመጠበቅ ባለመጨባበጥ ይከላከሉ። የአማራ ብዙሃን መገናኛ ድርጅት ከፋርም ሬዲዮ ኢንተርናሽናልና ከዓለም ባንክ ዓለም አቀፍ የፋይናንስ ኮርፖሬሽንና ከኢትዮ ቼክን በተገኘ የገንዘብ ድጋፍ የተዘጋጀው ፕሮግራም በዚሁ ተጠናቋል። የፕሮግራሙ አዘጋጅ ጣሰው መንግስቴ ነበርኩ። ጤና ይስጥልን።